ኤአይ ያልገባበት ሆቴል። በዛሬው ቪዲዮ ሁሉም ክሬተሮች ሊጠቀሟቸው የሚገቡ 5 ኤአይ ቱሎችን አንድ በአንድ አሳያችኋለሁ። ወደ ቪዲዮ። አምስተኛ ሰብ ማጂክ። እንግዲህ ይሄ ኤአይ ቱል ምንድነው የሚያደርግልን? የተለያዩ ሎንግ ቪዲዮዎች ይኖራል። እነዛም ሎንግ የሆኑ ቪዲዮዎችን ወደ ሾርት ፎርም ይቀይርናል። ወደ ሾርት ፎርም ተመቀየራለን። የተለያዩ ካፕሽኖች ይጀምራል። እዚህ ጋር እንደምትመለከቱት ወደ ሾርት ፎርም ከቀየረልን በኋላ የተለያዩ ካፕሽኖችን አድ ያደርግልናል ማለት ነው። ስለዚህ ስታይል በፈለግነው ቴምፕሌት እና ኢሞጂ ተጠቅመው ቪዲዮአችንን ኩል በሆነ መንገድ ይሰራል። እዚህ ጋር እንደምትመለከቱት ክሬት የሚለውን ክሊክ በማድረግ ሎንግ ቪዲዮዎችን ታስገባላችሁ። ዘን እዚህ ጋር እንደምትመለከቱት ወደ ሾርት ፎርም ቀይረዋል። የሾርት ፎርም ከቀየረው በኋላ ደግሞ የተለያዩ ካፕሽኖችን፣ ጽሁፎችን አድ እያደረገልን ቪዲዮአችንን አሪፍ በሆነ መንገድ ወደ ሾርት ፎርም ይቀይራል ማለት ነው። በጣም ወሳኝ የሆነ ኤአይ ቱል ነው፣ ተጠቀሙበት። አራተኛ ቪያ ቻትጂፒቲ የክሮም ኤክስቴንሽን ሲሆን ክሮም ዌብ ስቶር ሄዳችሁ ዩቲዩብ ሰመሪ ዊዝ ቻትጂፒቲ ኤንድ ክላውድ የሚለው ሰርች ታደርጋላችሁ። ዘን እኔ ጋር አሁን አድ ስላደረኩት ነው። እናንተ ጋር አድ ቱ ክሮም ይላችኋል። እሱን አድ ታደርጋላችሁ። ዘን እንደምትመለከቱት እነዚህ አይነት ፔጅ ይመጣላችኋል። ኮንቲኒው ዊዝ ጉግል በማለት አካውንታችሁን በጉግል አካውንታችሁ ሳይን አፕ ታደርጋላችሁ ማለት ነው። በጉግል አካውንታችሁ ሳይን አፕ ካደረጋችሁ በኋላ ወደ ሌላ ፔጅ ራሱ አውቶማቲካሊ ይወስዳችኋል። እዚህ ጋር እንደምትመለከቱት አውቶማቲካሊ ወደ ሌላ ፔጅ ይወስደኛል ማለት ነው። ያላችሁ የግላስ ፒዲኤፍ ዌብ ሃየር ፕላስ ዩቲዩብ የሚል ይመጣላችኋል። እሱን አርቱ ክሮም ትሉታላችሁ ማለት ነው። እዚህ ያወጣችሁ አርቱ ክሮም ትሉታላችሁ። ዘን አድ ኤክስቴንሽን ትሉታላችሁ። አድ ኤክስቴንሽን ካላችሁ በኋላ ላይ እንደምትመለከቱት ዳውንሎድ ያደርግልናል። ልክ ዳውንሎድ አድርጎ ሲጨርስ እንደምታደርጉት የክሮም ኤክስቴንሽን በተን ክሊክ ታደርጉና ሁለቱንም ፒን ታደርጓቸዋላችሁ። ሁለቱንም ፒን ካደረጋችሁ በኋላ ዩቲዩብ ላይ ሄዳችሁ የምትፈልጉትን ቪዲዮ ተከፍቱና በቀኝ በኩል ኤክስቴንሽኗ ትመጣላችኋለች። እዚህ ጋር እንደምትመለከቱት የቪዲዮን ሀሳብ ሰመራይዝ የምታደርግልን ኤክስቴንሽን ናት። ኤክስቴንሽን እዚህ ጋር እንደምትመለከቱት እንግሊዝኛ አለ፣ ሌላም የተወሰኑ ቋንቋዎች አሉ። እነሱንም መጠቀም ከፈለጋችሁ መጠቀም ትችላላችሁ። የዚህን የቪዲዮ ሀሳብ በአጭሩ በየደቂቃው እየከፋፈለ ዋና ዋና ሀሳቡን ሰመራይዝ አድርጎ ያስቀምጠልናል ማለት ነው። ኤአይ የቻትጂፒቲውን በመጠቀም ክሊክ በማድረግ የቻትጂፒቲ አካውንታችሁ ሊወስዳችኋል። ቻትጂፒቲ አካውንት ከሌላችሁ ቪዲዮ ሰርቻለሁ፣ ያንን ቪዲዮ መመልከት ትችላላችሁ። ዘን ወደ ቻትጂፒቲያችሁ ከወሰዳችሁ በኋላ ለዚህ ጋር የምትመለከቱት የዛኔ የቀደመን የቪዲዮን ሀሳብ ሰመራይዝ አድርጎ በቀላሉ ቻትጂፒቲም ያስቀምጥላችኋል ማለት ነው። ወርታች በማድረግ መመልከት ትችላላችሁ። በተጨማሪም ደግሞ ከታች የተለያዩ ኪወርዶችን ይሰጠናል ማለት ነው። ከቪዲዮ ሀሳብ ውስጥ ታይትሎችን ጀነሬት ያደርግልናል ማለት ነው። ሶስተኛ ተምብሳፕ ነው። ተምብሳፕ የተሰራው የዩቲዩብ ተምኔላችንን ቼክ የምናደርግበት ነው። ቪዲዮ ተምኔላችሁን አፕሎድ ታደርጋላችሁ። ዘን ከታች በኩል የታይትላችሁን ታስቀምጣላችሁ ማለት ነው። የቪዲዮ ታይትላችሁን ታስገባላችሁ። የቪዲዮ ታይትላችሁን ካስገባችሁ በኋላ ተምኔላችሁንና የቪዲዮ ታይትላችሁን ልክ ተምኔላችሁን ቪዲዮአችሁን አፕሎድ ስታደርጉት ተምኔላችሁ ምን እንደሚመስል ዩቲዩብ ላይ በተለያየ ፔጅ ያሳያችኋል። እዚጋ ዌብ ብራውዘር ላይ ምን ይመስላል የሚለውን ያሳየናል። የምትመለከቱት ሆም ላርጅ ላይ፣ ከታች ደግሞ ሆም ስሞል ላይ በአነስ ባሉ ስልኮች ላይ ምን እንደሚመስል ያሳየናል። እዚጋ ስላይድ ባሮች ላይ ቪዲዮ እየታየ ከጎን የሚመጡት ስላይድ ባሮች ላይ ተምኔላችን ምን እንደሚመስል ማስተካከል ያለባችሁ ነገርም ካለ እዚህ ላይ ቼክ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ቪዲዮ ቻናል ፔጃችን ላይ ምን እንደሚመስል ያሳየናል። ሂስትሪ ላይ ምን እንደሚመስል ያሳየናል። ዋች ሌተር ላይ ምን እንደሚመስል ያሳየናል። አንድ በአንድ እያንዳንዱን ለይቶ እያንዳንዱ ፔጆች ላይ ምን እንደሚመስል ያሳየናል ማለት ነው። የምትመለከቱት ሞባይል ላይ ምን እንደሚመስል ያሳየናል። አፕል ቲቪ ላይ ሳይቀር ተምኔላችን ምን አይነት እንደሚመስል እዚህ ጋር መተን ቼክ አድርገን ማስተካከል ያለብን ነገር ካለ እናስተካከላለን ማለት ነው። በተጨማሪም እዚህ ጋር ቶግል ዳርክ ሞድ የምትላለች፣ እሷን ክሊክ በማድረግ ዳርክ ሞድ ሲሆን ደግሞ የዌብ ብራውዘራችን ምን እንደሚመስል ተምኔላችንም በዚሁ ቼክ ማድረግ እንችላለን ማለት ነው። ሁለተኛ ቲዩበዲ.com ትልና የክሮም ላይ ሰርች ታደርጋላችሁ። እነዚህ የዩቲዩብ ሳይት ይመጣላችኋል። እነዚህ የዩቲዩብ ሳይት ከመጣላችሁ በኋላ እንግዲህ በጣም ብዙ አይነት ፊቸሮች አሉት። ይሄ ዌብሳይት
እንግዲህ ከላይ እንደምትመለከቱት AI ቱል በሚለው ሲገቡ ታይትል ጀነሬት የሚላለ ሰጀስትድ ሾርትስ የሚላለ ሾርትን ሰጀስት ያደርጋችኋል መስራት ያለባችሁን ማለት ነው። ተምኔል አናላይዝ ያደርጋል ተምኔላችንን ይገመግማል ማለት ነው። በተጨማሪም የክሮም ኤክስቴንሽን ስላለው በቀላሉ ክሮም ኤክስቴንሽኑን በማውረድ መጠቀም እንችላለን ማለት ነው። ዳውንሎድ ክሮም ኤክስቴንሽን የሚለውን ዳውንሎድ ታደርጉና ትጠቀማላችሁ ማለት ነው። ዳውንሎድ ካደረጋችሁ በኋላ በዩቲዩብ በከፈታችሁበት አካውንት ወይም በጂሜል አካውንት ሳይን አፕ ማድረግ እንዳትረሱ። ዘን ዩቲዩብ ላይ ትሄዱና አንድ ቪዲዮ ትከፍታላችሁ። እንደምትመለከቱት የዚህን ቪዲዮ ሙሉ አናሊቲክስ በዚህ ጋር በቀኝ በኩል እንደምትመለከቱት ሙሉ ሰጥቶኛል ማለት ነው። ከላይ በኩል እንደምትመለከቱት የቪዲዮን የቲዩበሩን ኤክስቴንሽን መጫናችሁን እርግጠኛ ሆኑ። ዘን የቪዲዮን አናሊቲክስ እዚህ ጋር እንደምትመለከቱት በአጭሩ ቀልበጭ ባለች መንገድ ሰጥቶኛል ማለት ነው። እዚህ ጋር ሰመሪ ያለው ምን ያህል ቪው እንዳለው ምን ያህል ኮመንት እንዳለው ላይክ እንዳለው የሰርች ኢንጂን ኦፕቲማይዜሽኑ ምን ያህል እንደሆነ ስኮሩን ይነግረኛል። በተጨማሪ ደግሞ ታጎችን አሁን ይሄ ቪዲዮ ታግ የለውም ታግ ስላልተጠቀመ ታጎችን ያሳየን። በተጨማሪ ታጎችንም ጭምር ማግኘት ትችላላችሁ ማለት ነው ይሄን ኤክስቴንሽን በመጠቀም በቀላሉ። አንደኛ ቪዲዮኪው ነው። ቪዲዮኪው በአሁኑ ሰዓት በጣም ብዙ ታዋቂ ዩቱበሮች የሚጠቀሙት የክሮም ኤክስቴንሽን ነው። እዚህ ጋር ሳይን አፕ ዊዝ ጉግል በሚለው በጉግል አካውንታችሁ ሳይን አፕ ታደርጋላችሁ። ዘን ሳይን አፕ ካደረጋችሁ በኋላ እዚህ ጋር ከላይ በኩል ለምትመለከቱት ወርታች ስናደርገው የክሮም ኤክስቴንሽን አለው። ክሮም ኤክስቴንሽኑን ትጭናላችሁ። እዚህ ጋር የምትመለከቱት ስታርት ቻቲንግ ነው የሚላለ። ይህንን የክሮም ኤክስቴንሽን ከጫናችሁ በኋላ በእናንተ የዩቲዩብ ቻናል ላይ ቤዝድ ሆኖ የምትፈልጉትን ጥያቄ ትጠይቁታላችሁ። በእናንተ ዩቲዩብ ቻናል ላይ ቤዝድ ሆኖ መልስ ይመልስላችኋል ማለት ነው። የምትፈልጉትን ነገር ኤአይን በመጠቀም መጠየቅ ትችላላችሁ። መስራት ስለምትፈልጉት የቪዲዮ አይዲያ ሊሆን ይችላል ወይም ደግሞ ምን ያህል እንትሮችም እንዳሉት ተጨማሪ ጥያቄዎችን መጠየቅ ትችላላችሁ። ዩቲዩብ ታይትል ጀነሬት የሚላለ ዩቲዩብ ታይትል ጀነሬት የሚለውን ክሊክ አድርጋችሁ ታይትል ጀነሬት ማድረግ ትችላላችሁ። ቻናል ኔም ጀነሬት ማድረግ ትችላላችሁ። ኮንተንቶችን፣ ዩቲዩብ ቪዲዮ አይዲያዎችን፣ ኪወርድ ጀነሬት ማድረግ ትችላላችሁ። በጣም ብዙ አይነት ጥቅሞች አሉት ማለት ነው ይህ የኤአይ ቱል። ቪዲዮውን በቀላሉ መጠቀም ትችላላችሁ። የተጨማሪ ፊቸሮች አሉት። ዴይሊ አይዲያዎችን ማግኘት ትችላላችሁ። ኪወርዶችን እንደዚሁም ደግሞ የተለያዩ ኮምፒውተር ቱሎችንም ማግኘት ትችላላችሁ ማለት ነው። ዩቲዩብ ላይ ትሄዱና ይህን የቪዲዮ ኤክስቴንሽን ከጫናችሁ በኋላ እዚጋ ነው የምትመለከቱት ኤአይ ኮች የሚላለ። እዚጋ የዚህም ቪዲዮ ሰማራይዝ ማድረግ ትችላላችሁ። ታይትሉን ስጣ የምትሉት ታይትሉን ይሰጣችኋል። አናሊቲክስ ስጣ የምትሉት አናሊቲክስ ይሰጣችኋል። እዚጋ ሰርች ኢንጂን ኦፕቲማይዜሽን ስኮሩ ስንት እንደሆነ ያሳያችኋል ማለት ነው። የዚህን የዩቲዩብ ቪዲዮ የከፈታችሁትን እዚጋ የቪዲዮ ታግ አለ። ቪዲዮ ታጉንም ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። በቀኝ በኩል እቺ ነው የምትመለከቷት ኮፒ የምትላለች። ኮፒ አድርጋችሁም ወስዳችሁ ለቪዲዮችሁ መጠቀም ትችላላችሁ ማለት ነው። ቻናል ታግ አለው። ቻናል ታጉንም ኮፒ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይህን ይመስላል። በቀጣይ ቪዲዮ እንገናኝ።